እውቀትን ለመቅሰም እዚህ የመጣችሁ ምሁር እንግዳዎች የተከበራችሁ እውቀት ለማካፈል እዚህ የመጣችሁ መድረኩ ደመቀ፣ እንኳን ደስ አላችሁ። አጭር ግጥም አለን አንዴ ላሰማችሁ። የሰላም ሰገነት የአብሮነት ተምሳሌት አውሬው ከሰው ጋር አብሮ የሚኖርባት አይናጌ ኧረ ሸይጣን ውበት ያካበባት የጀግና ሕዝብ እናት የቆንጆዎች እምብርት አፈሯ ለምለም ነው ለመበሰል ለልማት እንግዳ ክቡር ነው በስልጢ በቀበተ ንግግርህ ናፍቆት ለቃመጠው ወጣት ውዱ ማመደል እንኳን መጣህለት ውዱ ማመደል እንኳን መጣህለት። ድንቁርናን ፍቆ ደምቆ የሚያበራ አንደበትህ ርቱ እሳቤህ ጠንካራ የህሊና ምግብ የሄክታር አዝመራ ከቶ የማያልቅ ክምችት ጎተራ ስብዕናን ገንቢ ሴት ወንዱን በተራ ጥበብ በአገር ይስፋ ብሩሃን ብዬ ልጥራ ጥበብ በአገር ይስፋ ብሩሃን ብዬ ልጥራ። ተወዳጅ ደራሲ ጸሐፊና ፈላስፋ የአገርን ቀዳዳ ለቅሞ የሚሰፋ ውዝግብ የለበት ንግግርህ ይፋ መጓተት የለበት መብረቅ ነው ቀልጣፋ ቁልቁለት ተሻግሮ ዳገት የሚገፋ ማመድ እሳቤ ግሩም ነው ከዓለም የሚሰፋ እሳቤ ግሩም ነው ከዓለም የሚሰፋ። ህብረት ነቃ ባለወኔ ሀገር ለመገንባት እርጅና ሳይመጣ በዚህ ወጣትነት መሸ ነጋ ጠባ በአብሮነት በመስራት ደምቃ ሊያምርባት ጨለማ ላይነካት ቅበት ለማሳደግ ያስፈልጋል ህብረት ቅበት ለማሳደግ ያስፈልጋል ህብረት። ሰፊው አስተሳሰብ ጭንቅላት ይኑረን ቁማርና መጠጥ የሚዋጋ ሱስን ምላሳችን ይልመድ ከንግግር ሐቅን ትኩስ ጉልበታችን ይዋጋ ውሸትን ፍትሐዊ ዳኝነት አይቶ መመስከርን የታረዘ ማልበስ የራበ ማብላትን ህዝባችን ድንቅ ነው ታሪክ ያወረሰን ይህን ማስቀጠል ነው አደራ ያለብን በቅበት ወጣቶች ይህ ነው የሚያምርብን። ለእድገት መጨነቅ በአብሮነት መስራትን እንደ ሽማግሌ ጸብን ማስታረቅን ወዶ ማዋለድን በፍቅር ማሰርን ቀጥ አርጎ እንምራ ኃላፊነታችን ሀገርን መሸከም ካሁኑ ይልመደብን ሀገርን መሸከም ካሁኑ ይልመደብን። በጎነት ለራስ ነው በጎነት ለራስ ነው ህሊናን ያረካል ሲያዩት ጠባብ ነው ሆድ ከሀገር ይሰፋል። መታዘን ካለ አንድ ሲኒ ቡና ለሶስት ሰው ይበቃል። በአንድ ሰው 10 ብር አንድ ቤት ይገንባል። ችግረኛ ወገን ከጭንቀት ያድናል ችግረኛን ወገን ከጭንቀት ያድናል። ግን ሰፊ ራስ ቅላችን እኛ ካጠበብነው ትራፊ ምግባችን ለሰው ካልሰጠነው ቆሻሻ መጣያ ወስደን ከደፋነው ራሳችንን ፈትሽ ኑሯችን ውሸት ነው ራሳችንን ፈትሽ ኑሯችን ውሸት ነው። ካልጋችን ከስሩ አሮጌው ጫማችን በቁም ሳጥን ያሉት አሮጌ ልብሳችን ለኛ ንቀናቸው ፋሽን እንገዛለን። ባዶ እግሩ የሚሄድ ብዙ እናያለን ራቁቱን የሚሄድ ብዙ እናያለን። አውጥተን አንሰጥም አይተን እናልፋለን ታሞ ሳንጠይቀው እናስቀብራለን። አለማስተዋል ነው ገደል የከተተን በጎነት ለራስ ነው ማመንታቱ ይብቃን። ከዚህ አጭር ዓለም ምስጢሩ ከገባን ተካፍሎ መኖር ነው በእኛ የሚያምርብን ተካፍሎ መኖር ነው። እናመሰግናለን።